مهل بي قبالي بقوم بشر نوس قبالينا يالو ياو يهي منقد سيجمر خزو بتنسا شنت ياو بجي قان نرقوتم جنزب نوطا بلو تيان داندو قلسل عندان شبر بموطات خلوت متو هيا شبر بانك قبيا رجي وتزي قدم بجي قان نابنتن نو ينيا سو يدكامو ناتمارو يرقوتي نبر أسوال كما سلم عن غرني وطا، غري تماريوم بباجاج ميهدوم بباجاج، بس تاني أبي تامم بعاري أنا بير يتن شفاف شفاف ميهد، أون بباجاج من ده دي عندهن تدر قال، أنا عنكس بتأمل ميرادون يتها كتاب تلو، بتأمل كنت بعوم، أنتم أش ما عندي سوتشم، أبرون يتهن قال لو، يتها كتاب تلو بزيون دزيون يالو، أبرون نهون مستوون ميالو أبرون نو، بتشانيا مكرنا، دزي ما ينجي غنزرنيا. من غير ما أرسل دورنا وجنزلنا براسا تشنو أتعلن إيه نونو تكرر بتأم تكاي هون بنال عشوا تدفتو ساتكتكو ده لاندي هون اللي نو هنا وانو ما يرجع ما ترى شوي هنا أهونيا هنا من قد جناسر أنا لين مسر تيجي نبت مكينات علو مكينات من دنو عندنا بمنفس قدسي وطا نسوس أول غور ميابرا غواتا ميكان نات أول بمنفس قدسي يتمسر رتا يكو أي ينواري يفونت أول اللبت سلوزيك عندنا أول باللبت ساتي بشتن وشي نوتو چكا يهونا يودكو يتنسو مانگرو بغورف يتشرشر زكزاك كاما تدافات يهونا ما إسلاس چكرا بزو بشتن وش لاي بيتاكم بتال چل سلوزي يرمونگر أسرتن بشتن ومتاكم بتال የሚል ሐሳብ አድርገን እን መንገድ ለማሰራት ተነስተናል ሁለተኛ ደግሞ በ79 የተሰራ ትምርት ቤት አለ ተማሪዎች ተዚህ ተምረው እንደገና ደግሞ ወደ 6 ወደ 7 ክፍል በደረሱ በጊዜ ደንበጫ ከተማ ስለሚማሩ እነሱም በቃ ይወደቁ እየተነሱ ልጆቻችን ስለተበደሉ በዚህ ምክንያት ተነሳስቶ ያው እንዲሰራ ሆኖ በፈቃዱ እንዲሰራ አድርጎልናል የመንገድ ትራንስፖርቶችም እየረዱን ነው የሚመለከተው ሁላ መንግስት እየረዳን ነው እኛ ቀርቶ ለ መምራን ለስንት ነገር የሚጠቅም መንገድ ስለሆነ ሁሉም ሰው ያሰበበት ስለሆነ እኛ ለፍሳኑል እንድንደርስ ሲፈቃዱ ይሁን ብለን እናስባለን እናቶች አባቶች ጎርፉ መንገዱ በጎርፍ እየተሸረሸረ ስለሆነ እንደልባቸው ወደ ዋጋ ያድርጉም ወድቀው ተሰብረው ደግሞ በጥገናና በእንትን ብዙ ምንገላቷሉ ተዚህ የተነሳ እንዲሰራ አድርገናል እዚህ መንገድ ጥርጊያ ላይ እንድንገና ያደረገን ይሄ ህብረተሰብ እንደሚታየው ቦታ ጎርጓዳማ ቦታና የሚመች ቦታ አይደለም ለጋሪም ለሰውም የሚመች ቦታ አይደለም እናቶችም ገበያ ደርሰው መመለስ አይችሉም ጋሪዎችም ራሱ መንቀሳቀስ የማይችሉበት ሁኔታ ላይ ነው ያለ እንደምታዩት በዚያ መልኩ ህብረተሰቡን በማወያየት ተወረደ መንገድ ትራንስፖርት ጋራ በመነጋገር ይሄን መንገድ ማሰራት አለብን ብለን ቅድሚያ ገንዘብ ማሰባሰብ ጀመር ህብረተሰቡን ማወያየት ጀመር ህብረተሰቡን ካወያየን በኋላ ህብረተሰቡ ምን ፍላጎት አሁንም ቢሆን እስከ መጨረሻ ድረስ ሌላ አስተዋጽኦ ለማድረግ ያስባል አሁንም በርካታ አስተዋጽኦ እያደረገን ለቀጣይ ቢሆን ተጠርስ እስከሚደፋበት ሰዓት በርካታ አስተዋጽኦ እናደርጋለን ብሎ ያስበበት ሁኔታ ነው ያለው መንገድ ካልተሰራ መሰረተ ልማቶች ካልተሰሩ ካልተጠናከሩ ገበያ ወጡ መግባት አይቻልም እንደሚታወቀው እህል ዛሬ አውጥቶ ለመሸጥ በጋሪ ነው እንደም በመኪና መሸጥ አለብን ብሎ ያስባል ህብረተሰባችን ስለዚህ መንገድ መሰራት አለበት የሚለውን ህብረተሰቡ አስቦ አወያይተን እዚህ ድረስንበት ሁኔታ እንዳለ ነው የሚገነዘበው መንገዱን ለመስራት ከኮሚቴዎችን በማቋቋም መንገዶችን ከእያንዳንዱ ህብረተሰብ አንዳንድ ሺ እንዲወጣ በማድረግ ይሄ ማህበረሰብ 145 ሰው የሚደርስ ማህበረሰቡ በጉልበት ደረጃ ተሳትፎበታል በጥሬ ብር የሃይማኖት ተቋማትን ጨምሮ እድሮችን ጨምሮ ወደ 220 ሺህ ብር ከግለሰብ 1 ሺህ ብር በማድረግ የተወጣጣበት ሁኔታ አለ ዋናው ፋይዳው የገጠር ማህበረሰቦችን የመንግስት ተጠቃሚ ከማድረግ ባለፈ ወደ ከተማው ማገናኘት እንደ ህብረተሰብ ተሳትፎ ንቅናቄ ሙያተኛ ህብረተሰባችንን ወደ አንድ መንገድ እንደሰራም ብለው በጠየቁት መሰረት ህብረተሰቡን ወደ አንድ አመጣን
بماويت جنزابي بمستت ودان دامتانو يمتشرشا وتيتونم منجد دي سرا درجن والمالتن يو بولتشي اسرامس بجيت عمت انجديه ببرتسل تساتبو يتسراو ودا 41.07 كيلومتر ميون تتقنوان إيهي 41 كيلومتر سيتقن وده 3809 ياكل ماهبرسب تساتفو بطال بقلبات مالتنو إنا إيهي قلبات داقم بوقتو غنزب سنتمنو وده 3.6 مليون أكابي يفجة يسوهاي لقلبات يارفبت مالتي جالا أو منغادو انجديخ اندنيا وردا ماهبرسبو منغاد لمسراتنا منغاد لمتقن በጣም ከፍተኛ ፍላጎት ነው ያለው ተሳትፎም አለው ደግሞ የጽፈት ቤቱ ባለሙያዎቹ ለማህበረሰቡ ግንዛቤ በመስጠት ዘለቀታን ዲኖረው ያደርጋል ይሄ ምንድነው ከ7 እስከ 11 የሚደርሱ የመንገድ ኮሚቴዎች አሉ እነዚያን ኮሚቴዎች አዋቅሮ በየጊዜው ያወያያል መንገድ ጎርፉ ራሱን ችሎ ተፋሰስ ካልተሰራለት አይደለም ይሄ በማህበረሰብ ተሳትፎ የተሰራ መንገድ አስፋልትም ይፈርሳል ግን ደግሞ ዘለቄታውን የተዋጣለት ለማድረግ ዘለቄታ ያለው መንገድ እንዲሰራ ከፍተኛ አስተዋጽኦ ያደረገ ነው ተቋሙ ጀምሮ ከዋና አስተዳዳሪው አሁን በማሽንና በገንዘብ ማዋጣት ራሱ በዚች ሩብ አመት ወደ 15.6 ኪሎ ሜትር ተሰርቷል ይሄ በማሽን የተሰራው ወደ ገንዘብ ሲተመን ራሱ ወደ 3 ሚሊዮን አካባቢ ደርሷል እኛ ውል ያዝንላቸው ማለት ነው ማህበረሰቡ ያወጣውን ገንዘብ በእነሱ ኃላፊነት ነው ገንዘብ ክፍያ እኛ የማሽን ውል ነው ምን ይዝላቸውና በጣም ለሌሎች ወረዳዎች ተመክሮ የሚሆን ይሄ ወረዳ መንገድ ስራ ሲባል ከፍተኛ ገንዘብ ያወጣል ዛሬ ጎንበቸር የሚባል ቀበሌ ወደ 292000 ብር ገንዘብ በመሰብሰብ ተቋራጩን አስመጥተንኛ ውል አስይዘናቸዋል ካንድ ቀበሌ ያን ያህል ገንዘብ ማዋጣት ማለት ራሱ የህዝቡ ፍላጎት ምን ያህል እንደሆነ ከዚ መገንዘብ ይቻላልና እኔ አሁን በገንዘብ ማዋጣት የዚ ወረዳ ምደግፈው አካል ካገኘ በጣም ከፍተኛ ፍላጎት አለው ከወረዳ በጀት ከክልል በጀት ከፌደራል በጀት ከመጠበቅ ይልቅ የማህበረሰቡን ገንዘብ በማሰባሰብ ለሌላ ላዳጋ እንዳይጋለጡ እያደረግን እየደገፍነ የማሰራት ስራ መስራት ይጣበቅብናል ማለት ነው።